ሳምራ ብርማን ይባላል። እዚህ የሚመጣው ከጅማ ከተማ ነው። አጂፕ ሰፈር ነኝ የምኖረው። እና እኔ አባቴና እናቴንም አላቅም ነበር። ያደኩትኝ በቃልቻ ቤት ነው። ከዛ ግን ጌታ ለምን እንዳወጣኝ አላቅም። ጠፍቼ ከነሱ ሲወጣ መድኃኒት የእንጀራና ተስበለችኝ። እሱም በላውና ታመንኩና በጣም ጴንጤ የሚባል ነገር በጣም ጠላ ነበር በህይወቴ ላይ ማለት ነው። ጴንጤ ሲባል ታስክ ውስጥ ሲቀመጥ ራሱ ኧረ አዝብላ ምን ሸይጣን ረጅም ነው የምለው። በጣም ጠላቸዋለሁ ነበረ። ግን ይሄ ያ ሰይጣን ውስጤ ላይ ስላለ ነው። አሁን ግን ወደ ኢየሱስ ከመጣሁ በኋላ ብዙ ፍቅርም ስላየው ብዙ ነገር በሱ ስላየው በጣም ወዳለው ህይወቴ የህይወቴ ጌታ ነው እሱ። ግን እዚህ ሲመጣ ነቢያንትዬ ባለፈው እዚህ ገስታውስ ላይ ወደ ገስታውስ ጠዋት ገባንና ጨረስን ፕሮግራም ወጣው። ግን እዚህ ሙኜ ቤተሰቦቼ ስላባረሩኝ ብቻ ስለጣላቸው ብቻ ጠፍቼ ሞጥቻለሁም። ተመልሼም ሲሄድ ደግሞ ተሸግሬ ተመልሼ ሲሄድም እነሱም አባረሩኝ ከቤት። ያለችን ልብስ ብቻ ይዤ ነው ወደዚህ ወጣሁት። ሲመጣም እዚህም ለብር ስለሚሰገር ክለብ ነው ምሽት ምሽት ክለብ ገብቼ ነው የሚሰራው። እና ጫትም ሺሻም ለብር ብዬ ከወንዶች ጋር የርኩ የሌለ ማረጉ ነገር የለም። ግን ያን ገስታውስ ከገባው በኋላ ቤት መጣውና ምግብ እንደበላው ድራፍት ቅጅልኝ አልኳተኝ፣ ሰጠችኝ። ከዛ ያ ድራፍት እንደዚህ ሲቀመስ መረረኝ። በቃ ማስታወስ ከጀመረኝ ሲያስታውከኝ ለጌታ በደንብ ይጨበጨባል። ሃሌሉያ! ጌታ ኢየሱስ እውነት አንተ ወደ እኔ እየመጣክ ነው። አሁን በአንተ ህይወቴ ሊቋቋም ነው። እውነት ነው እንዲያልኩና ብቻ እየለቀስኩ ነበረ። ሴትዮዋ የምሰራበት ቤት አይዞሽ ምናምን አለች። ምን ሆነች ነው አለች። አይ ምግቡ ስላልተስማማኝ ይሆናል ብዬ ዝም ብዬ ወጣው። ከዛ ያ ክለብ ከጨፈራ ቤትም በዛን ቀኑ ልብሴን ይዤ ወጣው። ምንም ሳልትለኝ ሄዳሉ አልኩት። ለምን አለ። አይ እኔ አልፈልግም፣ በቃ የእግዚአብሔር ክብር ብቻ ፈልጋለሁ፣ ሙስሊሞቹ ላይ ደግሞ መቀበል ይፈልጋለሁ አልኩት። የሙስሊም ቤተሰብ ነው ወጣሽው አለችኝ። አዎ አልኳት። አይ እንደዛ አትመስይኝም ነበረ ስትለኝ፣ አይ እኔ ሙስሊም ነኝ፣ ግን ጌታን ስለምፈልግ ነው በየቦታ የምዞሩ አልኳት። ወድጄ አይደለም የህይወትም ውስጥ እየገባው ኢየሱስን ፈልጋለሁ። አሁንም ደግሞ ወንድሞቼን ጅማ ላይ ያሉን ዩሱፍ አንተ ሲመኝ አንተ መቀበል ፈልጋለሁ። የእስራኤል ዳንሳ እውነት እውነተኛ አምላክ የእሱ እየቀባ መንፈስ አንተ ነቢይ አንተ እውነተኛ ከሆንክ ዛሬ መቀበል ፈልጋለሁ። እነሱ ላይ ከቤት ያባረረኝ ታላቅ ወንድሜ ነው። ምንም የለኝም እኔ እንደ ኢየሱስ ጌታ ነው። ግልጽ ነው የምታወራው ነገር፣ ግልጽ ነው ለእናንተ እያልሽ ያለሽው። ከዛን ቀን ወዲህ የእግዚአብሔር ሰው ከጸለየልሽ በኋላ ነቢይ እስራኤል ቃል አወጣልኝና የተለየ ሱሶስ ውጭ ያላችሁ ዛሬ ትወጣላችሁ አለ። ዝም ብዬ ቁጭ አልኩና አምን ብዬ ተቀብዬ ወጣሁ። መጥቼ ድራፍት ምግብ እንደበላው ድራፍት ቅዚልኝ አልኳተኝ። ሲሰጠኝ ያን እንደቀመስ መረረኝ በጣም። በፊት ግን ጫትና ቢራ ላይ በጣም አይለኛ ነበርኩትኝ። ሺሻም ለእነሱ ብዬ እጄ ሲበለው። ስለዚህ ጥቅም ያለሽ ተጠጫለሽ፣ ታጨሻለሽ፣ ሁሉንም አረጋለሁ። ደግሞ ሆቴል ትሰሪያለሽ። ሆቴል ውስጥ ደግሞ ያው ጨፈራ ቤት እርኩሰት አለ፣ ከተለያዩ ወንዶች ጋር ለመኖር ብለሽ ታድሪያለሽ። ስለዚህ ከዛ ማለረጎ ነገር የለም። ከዛን ቀን ጀምሮ ያ ሁሉ ነገር ተቆረጠ። ሁሉም ነገር በቃ ሰለይ ልብሶችን ብቻ ይዤ ወጣሁ። አሁን በምን አይነት ሁኔታ ነው ያለሽው? አረ እግዚአብሔር ይመስገን። አንዲት ከኢትዮጵያ መጣቻለች። እሷ ጋር ጠጋ አልኩኝ። እሷ እየበለችን እንበላለን። እሷም ከሌላት አብረን ምንኛው እሷ ቤት ነኝ ያለው ታውን። ስለዚህ ከዛ ሁሉ የጨለማ ስራ ወጥቻለሁ ነው የምትይው? ወጥቻለሁ፣ ግን ሙስሊም የተባለ ጅማ ከተማ ላይ ያሉ ላይ መቀበል ፈልጋለሁ። መበቀል መበቀል ትፈልጋለሽ? መቀባት ትፈልጋለሽ? ፈልጋለሁ። እሺ፣ ለጌታ በደንብ ይጨበጨባል። ሳራ ይባላል። የመጣሁት ከነፋስ ክላፍሎ ክፍለ ከተማ ነው። እግሬ በጣም ያመኝ ነበረ። ጉልበቴ ኦልሬዲ በዚህኛው ሳይድ እና በዚህኛው ሳይድ በተራ በተራ እያበጠ ለሁለት ወር ሶስት ወር ኦልሬዲ አልንቀሳቀስም ነበረ እና መኝታዬ ላይ ተኝቼ ሲያብጥ ነው። ለሁለት ለሶስት ወር ማትንቀሳቀሽው? አሁን ይሄኛው ፓርት አንድ ሳምንት ያብጣል። በዚህ በኩል
ከዛ ይሄኛው ደሞ ለቀቀኝ ስብ ይሄኛው ደሞ ያብጣል አንድ ወር እንደዛ ሲፈራረ ቆየና ከአንድ ወር በኋላ እንደገና ሁለቱ ማበጠ በቃ አይታጠፍም አይዘረጋም ጉልበቴ እና ሁሌ ይጸልይ ነበር በቃ የአፖስተልን ቻናል ከታተለው ነበርና ውስጤ ይናፍቅ ነበር ወደዚህ በመጣት ነው ወደ ገስታውስ መግባት እና አባቴ ረጅም ጊዜ እስቲ ገስታውስ ግቢ ያለ ይጨቀጨቀኝ ነበርና አኔ የትም ገስታውስ አልሄድም ሌላ ቦታ ብቻ አፖስተል ጋር ነው መሄድ ፈልገው ያና ብዙ ሰው ተሟገተኝ በጣም ረጅም ጊዜ እንዴት እዛ ታስበልሽ ልኛል እኔ እምነቴ ነው መፈልገው እንጂ ስሙ አይደለም እግዚአብሔር የሚወደው ሰው ደግሞ ሰይጣን ይፈትነዋል ማንንም ያቃል ይሄንን ከዛ ገመጣው ገባን አብልክ ትዚለኛል ማክሰኞ ቀን ነው የገባሁት ማክሰኞን አደረን እና ሲሄድ በጣም ያነከስኩ ነበር የሄድኩት ከባለቤቴ ጋር ነውና ተደግፈው ያነከስኩ ነበር የሄድኩት አፖስተልንም አላገኘሁትም እምነቴ ነው እንዳዳነኝ ማቀው ገባው ሁለተኛ ፎቅ ላይ ሩም ተሰጥቶን ገብቼ ስወርድ አስተውሳለሁ ያመኝ ነበር ሞባይሌን ረስቼ ሞባይሌን ለማምጣት ሲሄድ ግን ረስቼ ወርድ ስወርድ ቀጥብዬ ነበር የወረድኩትና ቆሜ አየሁት እብጠቱም የለም ምንም የለም ምንም የለም እግዚአብሔር ይመስገን ለጌታ በደንብ ይጨበጨባል ሌላው ደግሞ ከባለቤቴ ጋር ብዙ ጊዜ እንጨቃጨቅ ነበርና ትንሽ ባህሩ ይፈጣን ነው ምናም ብዙ ሰው ጋር አይግባባ እና ጌታ ሆይ ይላልው ይሄ እሱ እንዳልሆነ አቃለው እና እስቲ ወደ ራስና ረጅም ጊዜ ጌታን ከተቀበለ ቆይቷል እና ነብይ መሆን ፈልጋለሁ ይለይ ነበርና ጌታ ሆይ እሱን ወደ አንተ መንገድ ለው ነበር ገስታውስ ገብተን ከወጣን በኋላ በጣም በሚገርም ያ ሁሉ ጩኸት የለም ያ ሁሉ ከሰው ጋር ያለ መግባባቱ የለም ተረጋግቶ አሁን እንደኛ እንትን የሚላቸው ነገሮች እንዳለ የለም በቃ አሁን መንገድ ላይ ሲሄድ ራሱ እየዘመረ ሲሄድ እግዚአብሔር ድንቅነቱን ይገልጣል ጌታ ቀየረልሽ ይጨበጨባል ጌታ አመሰግናለሁ እግዚአብሔር ኃያል ነው እና አንድ ማለት የምፈልገው ነገር ምን አለ መሰላችሁ እግዚአብሔር ይወደደው ሰይጣንም ይወደዋል እኔ እዛ ገስታውስ ገብቼ ራሱ ሁለት ቀን ገባንና በሶስተኛው ቀን ለመውጣት ስንል አንተን አግኝተን ነበር አይደል ከወጣው በኋላ አርብ ስንጠራ ብዙ ሰው ደውሎ እስራኤል ዳንስ ሀገር ገባሽ ገስታውስ ምናምን ይሉኛል አዎ ገብቼ ነበር አሁንም ተመልሼ ይገባለሁ ለምሳሌ በቃ ፈልጌ እንዴት እዛ ትገባ ስሙ ጠፍቷል ማለት የእግዚአብሔር ሰው እኮ መንገዱን ቀና አድርጎ እኮ እግዚአብሔር ሲሰጠን መሀል ላይ ሰይጣንም እኮ ሁሉንም ነቢያትን ፈትኗል አይደል እንዴ በዛ መሀል ሁላችንም ልባችንን እንስማው ሰውን አንስማው በቃ ልባችን ካዘዘን እናርገው አሁን እኔ እዛ ገብቼ ያየሁት ነገር እኔ ድንቅ ነው በጣም ድንቅ ነው ማለት ብዙ የነበረኝ የመንፈስ እርጋታው በቃ የነበረው ሰላም ጸጥታው የጸሎት ጊዜው ስትበላ ተባርኩል በቃ ማለት ደስ ይላል ሁሉ ነገርና ሁላችሁም ገብታችሁ አገልግሎት እንደው እንዴት አየሽው ዋንት ዋን ባገኘሽው ጊዜ እና ልክ ስገባ አልጠበኩትም እንደ ጓደኛ ነው አንገቴን ያንቀ ያቀፈኝና በጣም ነበር ሾክ ደውንኩት ማለት ነው እዛ ሳለና ሲጸልይ ምን ሲል እንደ ወንድም እንዴት ልበልህ መወለድ ቋንቋ ነው አይደል ቀንዶ ወንድም ግን አንድ ስቲል የተወራርኩት ወርደት አለ ማለት ምስክርነት የጤናዬን ቀድሜ ለመስከር ብዬ ነው እንጂ ሌላ ቃል አወጣልኝ አለ ፓፖስትል ስቲል የምጠብቃቸው እርግጠኛ ነኝ በየሳምንቱ ለምስክርነት እንደመመጣ ከዚህ በኋላ ገና ከዚህ በኋላ ብዙ ድንቅ ነገሮች ስለሚያደርግልኝ እግዚአብሔር ማለት ነው አመሰግናለሁ ምን ያህል ጊዜ ነበረ ከተጸለየልሽ የእግዚአብሔር ሰው ቤተሰቦች እሁድ ነው አይደል የገቡት ኦኬ ቀዳሜ ማክሰኞ ሮብ ለታ ማለት ነው ሮብ ያለፈው ሮብ ነው የተጸለየልሽ ይሄ ሁሉ ምስክርነታውን በሳምንት ውስጥ ነው የሆነው ለጌታ በደንብ ይጨበጨባል በመጨረሻ እንደው ማለት የምትፈልጊው ነገር ካለ መልእክት ካለሽ ለኝ ማለት የምፈልገው ነገር በሰወሪ አንመካ ማለት እግዚአብሔርን በኢዮብን ፈትኗል ኖህንም ፈትኗል ሁሉንም ፈትኗል በብዙ መከራ ስለሚወዳቸው እግዚአብሔር ሰይጣን ፈተናቸው አፖስተልም እንደምታዩት እዚህ ጋር ማለት ሱፍ ለብሶ ምናምን ስናየው ግሬሱ ያስፈራል ገስታውስ ስታገኘው ግን እንደታናደልም ታላቅ ወንድም እንደታናሽ ወንድምህ ነው አብሮ ዝቅ ብሎ አንገትህን አቅፎ ተሳስቀ እኔ አሁን እንደዛ ሳቂታ ነው አልከላለም እዘተለይ ነብያንቲ በጣም አመሰግናለሁ ማለት ለነበረው ጊዜ ነብያው ነብይ ቢንያም ማለት እዛ ቦታ ላይ የምታዩ የቤተሰባዊነት ፍቅር በጣም ደስ ይላል በጣም የትም አይገኝ በቤተሰብም ደረጃ ማለት ለምን የቤተሰብን ፍቅርና ፍቅር ስለነበረ የገባሁት
ከምጣብቀው በላይ ነበር ያገኘሁት እና በጣም ላልፈው ጊዜ አመሰግናለሁ ዴፊኒትሊ እርግጠኛ ነኝ እንደምመላለስ ማለት ነው ሳውታል እንደው እስቲ በዚህ አጋጣሚ የብዙ ቋንቋ ባለቤት ነሽ በያስባለውና ኢየሱስ ጌታ ነው አሜን ዘመዶችሽ ንገሪያቸው እስቲ سلام لكل كل شخص معايا انا اسمي ساره وجنسيتي يمنيه صنعاني وبدي اخبركم عني في كان مشاكل في الجمجمه حقي وباذن الله وباسم المسيح دخلت على القسطاس عند لابوست اسرائيل دانسا بدون يومين الحمد لله اني تعافينا باسم الكريم وبدي اقول لكم تعالوا لهنا عشان في كل يعني دعواتكم راح استجيب وكل الشغل يعني كل شيء سهل وما لازم تغيروا يعني دينكم ولا كل حاجه بس بدنا تؤمنوا وتجوا كل حاجه بيصير وشكرا جيت يا يسوع سلام الشني بارك